አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥና ከውጪ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። አልኑር የቁርአን ሂፍዝ ማዕከል በክረምት መርሃ ግብር ሲያስተምራቸው የቆዩትን 180 ተማሪዎችን በኢሙ ታወር አዳራሽ በዛሬው ዕለት አስመርቋል። በምርቃት መርሃ ግብሩ ላይ የተለያዩ አሊሞች፣ ኡስታዞች፣ ታዋቂ ግለሰቦችና እንዲሁም የተመራቂ ቤተሰቦች በተገኙበት በደማቅ መርሃ ግብር ተከናውኗል። በመድረኩ ላይ የተለያዩ ኡስታዞች አስተማሪ መልእክቶችን ያስተላለፉበት ሲሆን በአልኑር የቁርአን ሂፍዝ ማዕከል ቁርአንን በማፈዝ ለምርቃት የበቁት ተማሪዎች ከጄሎ ቲቪ ጋር በነበራቸው ቆይታ በማዕከሉ ውስጥ ባገኙት እውቀት መደሰታቸውንና ሌሎችም ወደ ማዕከሉ በመምጣት ቁርአንን እንዲያፍዙ በማለት ጥሪያቸውንም አስተላልፈዋል። በጣም ጥሩ ስሜት ነው። በጣም ደስ ይላል እና ያው አልኑር የቁርአን ሂፍዝ ማዕከል በጣም ደስ የሚል ነው። ኡስታዞቹም እንደ ወንድም የሚያዩ በቃ ስታመም እንደ ወንድም በቃ ቁጭ ብለው አይዞህ እያበረታቱ ምናምን እና በጣም ደስ በቤትም እንኳን ቢሆኑ እያሰሙ ቁርአን ቤት ውስጥ እያሰሙ እንዲቀሩ በአካባቢ ያሉትንም ቁርአን ቤቶች እንዲያሰሙ እንዲቀሩ በአጋጣሚ እንኳን ባይኖር አባትና እናታቸው የቀሩ እንኳን ቢኖሩ አስቀሩኝ ማለት መቅራት ለሚፈልጉ ሰዎች እና ወላጆችም እንዲበረቱ በዚህ ነገር ልጆቻቸውን እንዲያስቀሩ ራሳቸውም እንዲቀሩ። ልጅ ብቻ አይደለም መቅራት ያለበት፣ ወላጆችም መቅራት አለበት። ቁርአን የመጣው ለልጅ ብቻ ሳይሆን ለሁሉም ነው የመጣው። ደስ የሚል ስሜት፣ ያው መግለጽ የማልችለው ስሜት ደስ ነው። እዚሁ መታችሁ አልኑር በሚባል ቁርአን ቤት እንድትቀሩ፣ ካልቻላችሁም በቤታችሁ አንድ አፍታ ቁርአን በላችሁ ጊዜ ከትምህርት መልስም ባላችሁ ጊዜ ቁርአን አንድ አፍታም ቢሆን እንድትከፍቱ ነግራቸዋል። ስሜቱ እውነት ለመናገር በጣም መቆጣጠር ከምችለው በላይ ነው። በነገራችን ላይ ከአሊፍ ጀምሬን የቀረሁት በጣም የሚገርሙ ኡስታዞች ነው ያቀሩን። እንደ ወንድምም እንደ ጓደኛም ሆነና የቀረ ነው። አካዴሚካሊርም ስለነበረኝ በዛኛውም በዚህኛውም በጣም ረድቶኛል። አልሐምዱሊላ በጣም ደስ ይላል ስሜቱ። ማናውቀውን አለም ነው ያሳወቁን። ትልቅ ስኬት ነው ለእኛ እና ትልቅ ደስታ ነው የተሰማን። ተማሪዎችም እንኳን ደስ ያላችሁ ማለት እፈልጋለሁ። ወላጆችም በጣም ትልቅ ለነሱ ትልቅ የሆነ መነሳሳትን የሚፈጥር ትልቅ ደስታ ነው። ልጆችን ከዚህ በኋላም በሚኖራቸው ቆይታ ቁርአናቸው እንዳይረሱ የተለየ ክትትል ማድረግ ይኖርባቸዋል። ልጅ ሲለወጥ የራስን ለውጥ እንደማየት ነው የሚቆጠረው እና ወደ ማዕከሉ ልጆቻቸውን ሁሉም ሰዎች ማህበረሰብ በአጠቃላይ ቢያመጣ ጥሩ ተጠቃሚ መሆን ይችላል። በተዝዊድ በተርቢያ የተሻለ ለውጥ ማምጣት ይችላል። መርከዝ ላይ ሲሆን፣ ከጓደኞቹ ጋር ሲሆን፣ ከኡስታዞች ጋር አብሮ ሲያሳልፍ ባህሪው ላይ ስነ ምግባሩ ላይ ለውጥ ያመጣል ኢንሻአላህ። እና ወደ ማዕከላት ወደ ቁርአን ሂፍዝ ማዕከል እንደ አልኑር የቁርአን ሂፍዝ ማዕከል የመሰሉ ማዕከላት ጋር እያመጣ ቢያስተምር ሁሉም ሰው ትውልድ የመቀየር ስራው ተሳካ ይሆናል ኢንሻአላህ። ከፍተኛ ደስታ ልጆቻቸውን ወደ ቁርአን ቤት ወይም ወደ አዳሪ መርከዝ ላላኩ ቤተሰቦች በጠቅላላ ምለው በጣም ከፍተኛ ልዩነት አለው። የሰዓት አጠቃቀም ላይ 24 ሰዓት እዛው ስለሆኑ ተርቢያ ላይ ያለው ነገር በቃ አጠቃላይ እስላማዊ የሆኑ ጥሩ ታንጸው ነው የሚያድጉት። ከኛ የበለጠ ኡስታዞቹ እነሱን በጣም እኛንም እንዲያስተምሩ አድርገው ነው የሚያስተምሩልን እና ልጆቻቸውን ወደዚህ መርከዝ እንዲያመጡ ምክሬን እሰጣለሁ። በሀገራችን ኢትዮጵያ እንደ አልኑር የቁርአን ሂፍዝ ማዕከላት እንዲስፋፉና እንዲጠናከሩ ሚዲያዎችና የሚዲያ ባለሙያዎች ኃላፊነታቸውን ሊወጡ እንደሚገባ የገለጸው ደግሞ ጋዜጠኛ መሐመድ ስራጅ ነው። በተለይ እንደዚህ ያሉ የሂፍዝ ማዕከሎች ትውልድ ስነ ምግባር እየዘቀጠ ነው፣ ትውልድ ግብረ ገብነት እየጎደለው ነው፣ ትውልድ ከመንፈሳዊነት ይልቅ ቡድንተኛ እየሆነ ነው እንላለን በተለምዶ። ያንን እየሰራ ያለው ማን ነው? ያንን እየሰራን ያለ ነው እኛው ራሳችን ሆነን ራሳችንን መውቀስ ስለማይቻል እንደዚህ ያሉ ተቋማቶች በየጊዜው
ቁጥራቸው እየተበራከተ እንዲመጣ እየተጠናከሩ እንዲመጡ አዳዲስ የሆኑ የሂብዝ ማዕከላቶች በተለይ ደግሞ ሰውነት የሚሰራባቸው እንዲሆኑ ማድረግ ያስፈልጋል። አብዛኛውን ጊዜ ሰዎች ወደ መስጊድ ይሄዳሉ ወይንም ወደ ቤተክርስቲያን ይሄዳሉ። የሚሄዱት ከፈጣሪ ጋር ለመገናኘት። ነገር ግን እንደዚህ ያሉ ቦታዎች የመጀመሪያው ነገር በእውቀት ላይ ተመሰረተ ምክንያታዊ የሆነ ከዛ ደግሞ ለሌሎችም ማስረዳት የሚችል አማኝ የሆነ ማህበረሰብ እንድትፈጥር ያስችላል ማለት ነው። ሶ እነዚህ የቁርአን ማዕከሎች ከስነ ምግባር ጀምሮ እስከ የአላህ ቃል ድረስ የሚያውቁ እንደመሆናቸው መጠን በሁሉም አካባቢ ላይ ከፍተኛ ድጋፍ ይፈልጋሉ። የመጀመሪያው ነገር ሚዲያዎች እዚህ ላይ መስራት መቻል አለባቸው። ትውልድ ከስነ ምግባር ዘቀጠ ምናምን ከመዓለት ባለፈ ማዕከላቶቹ እንዲጠናከሩ፣ ማዕከላቶቹ እንዲያድጉ፣ ማዕከላቶቹ እውነት ሰው የሚሰራባቸው እንዲሆኑ ሚዲያውም የሚዲያ ባለሙያውም ማገፍ መቻል አለበት። ቀላል የሚባል ኃላፊነት አይደለም ያለበት። በተለይ እንደናንተ ያለ የራሱን ካታጎሪ ለይቶ ከሚኒስትሪ ሞቶ የራሱን ካታጎሪ ለይቶ ሙስሊሙን ማህበረሰብ አነቃለው፣ ቀሰቀሳለው፣ አስተምራለው የሚል ሚዲያ እንደዚህ ያሉ መርከዞች ላይ ፎከስ ማድረግ አለበት ብዬ አስባለሁ። አዲሱን የአባይ ወንዝ ድልድይ ዋነኛ አካል የሆነውን ግሪደር በቀጣይ 3 ወራት ውስጥ ሙሉ ለሙሉ ለመቅጠም በትኩረት እየተሰራ እንደሚገኝ ተገለጸ። በባህር ዳር ከተማ እየተገነባ የሚገኘው አዲሱ የአባይ ወንዝ ድልድይ በቀጣይ 3 ወራት ውስጥ የድልድዩ ዋነኛ አካል የሆነው ግሪደር ሙሉ ለሙሉ ለመቅጠም በትኩረት እየተሰራ እንደሚገኝ የኢትዮጵያ መንገዶች አስተዳደር አስታውቋል። የድልድዩን ዋና ዋና ስራዎች በእቅዱ መሰረት ለማከናወን አጠቃላይ የግንባታ ሂደቱ በመፍጠን ላይ የሚገኝ ሲሆን አጠቃላይ የግንባታ አፈጻጸሙ 76% መድረሱ ተገልጿል። በስካሁኑ የግንባታ እንቅስቃሴ ከ760 ሜትር ግሪደር ርዝማኔ ውስጥ በሁለት መስመር 511 ሜትር የድልድይ ወይም ግሪደር ሙሉ በሙሉ ተጠናቋል። በግንባታው ፕሮጀክት ላይ በዋነኝነት የድልድይ የተሸካሚ ምሰሶዎች እንዲሁም ከመሬት በታች የድልድዩ የቋሚ የተሸካሚ መሰረቶች ሙሉ በሙሉ መጠናቀቃቸው ተነግሯል። ለድልድዩ የሚያስፈልጉ 8 ቋሚ ተሸካሚ ምሰሶዎች ተከላ ሙሉ ለሙሉ የተጠናቀቀና ድልድዩን ወጥሮ ለሚያዝ ከሚያግዙ 72 ወይም ስቴይ ኬብልስ 50 የተጠናቀቀ ሲሆን የተቀሩትን በቅርብ ለመጨረስ እየተሰራ መሆኑ ተገልጿል። በኢትዮጵያ መንግስት በተመደበ 1.4 ቢሊዮን ብር ግንባታው እያከናወነ የሚገኘው የቻይና ኮሙኒኬሽን ኮንስትራክሽን ካምፓኒ የተባለው ተቋራጭ ነው። የማማከርና ቁጥጥር ስራውን ደግሞ ቦቴክ ቦስፈረስ ኮንሰልቲንግ ከስታዲያ ኢንጂነሪንግ ጋር በጣምራ እየሰሩት ይገኛሉ። አዲሱ የአባይ ወንዝ ድልድይ በባህር ዳር ከተማ ከሚገኘው ነባሩ የአባይ ወንዝ ድልድይ 2 ኪሎ ሜትር ርቀት ላይ ነው እየተገነባ የሚገኘው። ይህ ዘመናዊ ድልድይ ተሰርቶ ሲጠናቀቅ ከሚበረክተው ኢኮኖሚያዊና ማህበራዊ ጠቀሜታ ጎን ለጎን ምቹ የሆነ የትራፊክ ፍሰት እንዲኖር እንደሚያደርግ የሚጠበቅ ሲሆን ከዚህ በተጨማሪም ባህር ዳር ከተማ ተጨማሪ ውበት እንድትላበስ ይረዳታል። ድልድዩ ተገንብቶ ሲጠናቀቅ በግራና በቀኝ በአንድ ጊዜ 6 ተሽከርካሪዎችን ማስተናገድ ይችላል። በተጨማሪም 5 ሜትር የእግረኛ መንገድ እንዲሁም የብስክሌት ተጠቃሚዎችን መስመር ባካተተ መልኩ እየተገነባ እንደሚገኝም ከኢትዮጵያ መንገዶች አስተዳደር የተገኘው መረጃ ያመለክታል። ህወሓት በቲሃ በኩል በከፈተው ጥቃት የንጹሃን ሰዎች ህይወት ማለፉ ተነገረ። በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ከሰሞኑን በቲሃ በኩል በከፈተው ጥቃት የንጹሃን ሰዎችን ህይወት አጥፍቶ በንብረት ላይ ጉዳት ማድረሱን የምዕራብ ጎንደር ዞን አስተዳደር አስታውቋል። መስከረም 1 ቀን ከምሽቱ 1 ሰዓት ተኩል ገደማ የምዕራብ ጎንደር ዞን ከሱዳን በሚዋሰንበት በቲሃ በኩል ጥቃት ከፍቶ በጥምር ጦሩ ወደ መጣበት እንዲመለስ መደረጉ የሚታወስ ሲሆን በአካባቢው ነዋሪዎች ላይ በከፈተው ጥቃት የንጹሃን ሰዎች ህይወት መጥፋቱንና ንብረት ማውደሙንም የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢከስ ወርቄ ተናግረዋል። የሽብር ቡድኑ በስፋት አካባቢውን ለመውረር ሙከራ አድርጎ የነበረ ቢሆንም በጥምር ጦሩ ተመቶ ወደ መጣበት እንዲመለስ ተደርጓልም ብለዋል። ዳግም ወደ አካባቢው በመግባት ሊከፍት የሚችለውን ማንኛውንም ጥቃት ለመመከት የሚያስችል ዝግጅት እንዳለም ተገልጿል። ይኸው የሽብር ቡድኑ ባለፈው ዓመት በተመሳሳይ ጥቃት ከፍቶ በደረሰበት ኪሳራ ወደ መጣበት እንዲመለስ መደረጉንም አያይዘው ተናግረዋል።
የሂጅራ ባንክ ፕሬዝዳንትና ከፍተኛ አመራሮች በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የትውውቅና የጉብኝት መርሃ ግብር አደረጉ። ሂጅራ ባንክ እንደ ሀገር ሙስሊሙ ማህበረሰብ ላገኘው የድል ጉዞ የተሰማቸውን ደስታ በመግለጽ በተለይ ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለመጣው አስደሳች ለውጥ እንኳን ደስ አላችሁ የሚል መልእክትም አስተላልፏል። የሂጅራ ባንክ ፕሬዝዳንት አቶ ዳዊት ቀኖ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጋር በጋራ መስራት የሚቻልባቸውን ጉዳዮች በመጥቀስ የመተባበር መንፈስን ማጉልበት እንደሚገባ መልእክታቸውን በማስተላለፍ ሂጅራ ባንክ የሚሰጣቸውን አገልግሎቶችም አብራርተዋል። ከወለድ ነጻ የባንክ አገልግሎት ወደ ትግበራ በመምጣቱ ከዚህ ቀደም ለማህበረሰባችን አገልግሎት ሲሰጡ የነበሩ ባንኮች የሸሪአ አማካሪዎችን መሰረት አድርገው እንዲሰሩ፣ የትኛውም ባንክ የመስኮትና የሙሉ አገልግሎት መስጠት እንዲጀምሩ ለማድረግ እንደ ሂጅራና መሰል ባንኮች መመስረት በምክንያትነት እንደሚጠቀሱ የገለጹት የባንኩ ስትራቴጂክና ማርኬቲንግ ኤክስኪዩቲቭ ዳይሬክተር አቶ ጅብሪል ኡስማን ጠቁመዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን ሐጂ አማን ኤባ ሂጅራ ባንክ ለተቋማችን ክብር በመስጠት በቢሮአችን ተገኝተው በጋራ ለመስራትና የእንኳን ደስ አላችሁ መልእክት በማስተላለፋቸው የተሰማቸውን ደስታ በመግለጽ በቀጣይ አብረን በምንሰራባቸው ጉዳዮች ለመተጋገዝ ያላቸውን ከፍተኛ ተነሳሽነትም ገልጸዋል። በፕሮግራሙ ላይ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼህ ፈቱዲን ሐጂ፣ ዋና ጸሐፊ ሼህ ሁሴን በሽርን ጨምሮ የምክር ቤቱ ከፍተኛ አመራሮችም ተገኝተውበታል። የአውሮፓ ህብረት በሰሜን ኢትዮጵያ ጦርነት የኤርትራ ጦር ተሳትፎ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል አለ። የአውሮፓ ህብረት በሰሜን ኢትዮጵያ ጦርነት የኤርትራ ጦር ተሳትፎ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል ያለው ትላንት ረቡዕ መስከረም 4 2015 ዓመተ ልደት በቃል አቀባዩ በኩል ባወጣው መግለጫ ነው። የህብረቱ መግለጫ በተጨማሪም በትግራይ ክልል መቀመጫ መቀለ ከተማ የተፈጸሙ የድሮን ጥቃቶች የሰላም ተስፋን አደጋ ላይ የሚጥሉ ናቸው ብሏል። የአውሮፓ ህብረት ይህን ያለው በከተማዋ የተፈጸሙ ተከታታይ ሁለት የድሮን ጥቃቶች የንጹሃን ሰዎች ህይወት መቀጠፉን የሚያመለክቱ መረጃዎች በተለያዩ ዓለም አቀፍ መገናኛ ብዙሃን መውጣታቸውን ተከትሎ ነው። ተሰንዝሯል የተባለው ጥቃት የመኖሪያ መንደሮችን ኢላማ ማድረጋቸውንና ሰላማዊ ሰዎች መግደላቸውን የህወሓት ቃል አቀባዩ አቶ ጌታቸው ረዳ በትዊተር ገጻቸው አስፍረዋል። ሆኖም ስለ ጥቃቶቹ የፌዴራል መንግስት ያለው ነገር የለም። የአውሮፓ ህብረት በመግለጫው በቅርቡ የትግራይ ክልል መንግስት አስቸኳይ ለሆነ የተኩስ አቁም እንዲሁም በአፍሪካ ህብረት ጥላ ስር ለሚገኝ የሰላም ሂደት ዝግጁ መሆኑን መግለጹ እንዲሁም የፌዴራል መንግስቱም ከዚህ ቀደም ሲል በነበረው አቋም መሰረት ይህ ሁኔታ ግጭቶችን ለማስቆም እድል መክፈት እንደነበረበት አጽንኦት ሰጥቶ ይህ አለመሆኑ ግን እንዳሳዘነው አመልክቷል። የአገረሸውን ጦርነት ተከትሎ የሰብአዊ እርዳታ አቅርቦት መቋረጡን በመጠቆም ከዚህም በፊት ከነበረው በላይ የንጹሐን ዜጎች ህይወትን የመቅጠፍ አደጋ እንደተጋረጠም መግለጫው ያመለክታል። አክሎም የሰላም ንግግር ብቸኛው አማራጭ መንገድ ነው ያለ ሲሆን ኢትዮጵያ የጀመረችው አዲስ ዓመት ሰላማዊ ሊሆን እንደሚገባ መልእክቱን አስተላልፏል። የአውሮፓ ህብረት ሁለቱ ተፋላሚ ወገኖች ይህን እድል በአፋጣኝ በመጠቀም ጦርነቱን በሰላም እንዲቋጩና በድርድር ዘላቂ የተኩስ አቁም ስምምነት ላይ እንዲደርሱም ጥሪ አቅርቧል። በሚቀጥለው ጥቅምት ወር መጨረሻ ላይ ሁለት ዓመት የሚደፍነው ጦርነት የበርካታ ሺዎችን ህይወት ሲቀጥፍ በሚሊዮን የሚቆጠሩ ዜጎችን አፈናቅሏል። ዘላቂ ሰላም ለመገንባት የሃይማኖት አባቶችና የሀገር ሽማግሌዎች ሚና የጎላ እንደሆነ የሰላም ሚኒስቴር ገልጿል። ሚኒስቴሩ ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመሆን ሃይማኖት ለሰላም በሚል መሪ ሀሳብ በድሬዳዋ እየመከረ ይገኛል። በምክክር መድረኩ የሰላም ሚኒስቴር አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባ ገዳዎችና የተለያዩ የማህበረሰብ ክፍሎች ተገኝተዋል። መድረኩም በመልእክት የከፈቱት በሰላም ሚኒስቴር የሀገር ግንባታ መሪ አስፈጻሚ ወይዘሮ አስሚ ረዲ ዘላቂ ሰላምን ለመገንባት በሚደረገው ርብርብ የሃይማኖት አባቶችና የሀገር ሽማግሌዎች ሚና የጎላ ነው ብለዋል። በመሆኑም ለዚህም ታስቦ ይህ የሰላም ምክክር መድረክ ተዘጋጅቷልም ብለዋል። ሰላምን ለመገንባት ለሚሰሩ ስራዎች የሃይማኖት አባቶችና የሀገር ሽማግሌዎች ከመንግስት ጋር በመሆንና ሰላምን ለማስፈን የሚያደርጉት ጥረት በማጠናከር የተጀመረው ሀገራዊ የሰላም ግንባታ እንዲቀጥል የበኩላቸውን እንዲወጡ ጥሪ አቅርበዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ ሐጂ መንሱድ አደም በበኩላቸው የሃይማኖት አባቶች የሰላም ባለቤት በመሆናቸው ዘላቂ ሰላም ለመገንባት በሚደረገው ሂደት የበኩላቸውን መወጣት አለባቸው ብለዋል።
የምክክር መድረኩ ዘላቂ ሰላም ለማስፈን የገጠሙን ያሉ ችግሮችን በመለየት የመፍትሄ ሐሳቦችን በጋራ የምናስቀምጥበት መሆኑ አለበት ሲሉም ተናግረዋል። በመክክር መድረኩ ሃይማኖት ለሰላም ግንባታና የሃይማኖትና የመንግስት ግንኙነት የሚዳስሱ ጽሑፎች ቀርበውም ይመከርበታል ተብሏል። የቻይናና የሩሲያ የባህር ኃይሎች በፓስፊክ ውቅያኖስ ላይ የውጊያ ልምምድ አካሂደዋል። የቻይናና የሩሲያ ባህር ኃይሎች በፓስፊክ ውቅያኖስ ላይ ታክቲካዊ የውጊያ ልምምድ ማድረጋቸው ነው የተነገረው። በጦር ልምምዱ ላይ የሩሲያ ባህር ኃይል አባላት ከቻይና አቻቸው ጋር የኮሙኒኬሽንና ሌሎች ወታደራዊ ልምምዶችን ማድረጋቸው አርቲ ዘግቧል። በልምምዱም በቻይናና በሩሲያ የጦር መርከቦች መካከል ግንኙነት እንዴት መለዋወጥ እንደሚችል፣ የባህር ላይ የተኩስ ልምምድና የጦር መርከብ ሄሊኮፕተር ድጋፍ አሰጣጥ ላይ ልምምድ አድርገዋል። የውጊያ ልምምዱ በቤጂንግና በሞስኮ የባህር ኃይሎች መካከል ያለውን ትብብር ለማጠናከር ታስቦ የተዘጋጀ ነው ተብሏል። በተጨማሪም ልምምዱ የኤሲያ ፓስፊክ ቀጠናን ሰላም እና መረጋጋት ለማስጠበቅና በሁለቱ ሀገራት መካከል ያለውን ኢኮኖሚያዊ እንቅስቃሴዎችን ለመጠበቅ ያለመ ነው። የቻይናና የሩሲያ ወታደሮች ከሳምንታት በፊት ሩሲያ አስተናጋጅነት በተካሄደው የቮስቶክ 2022 ወታደራዊ ልምምድ ላይ የጋራ ልምምድ አድርገው እንደነበር ይታወሳል። በዚሁ ልምምድ ላይ የቻይናና የሩሲያ ወታደሮች በጋራ ወታደራዊ የኢላማ ተኩስ ልምምድ ማድረጋቸው ተገልጿል። በዚህም የሩሲያ ፓስፊክ የባህርና የቻይና ባህር ኃይል ከጦር መርከቦች ላይ በመሆን የምድር ላይ ኢላማዎችን የመምታት የተኩስ ልምምድ አካሂደዋል ነው የተባለው። በወቅቱም ቻይና የጦር ልምምዱ ከወቅቱ የሩሲያና ዩክሬን ጦርነት ጋር እንደማይገናኝ መግለጿ ይታወሳል። We'll be right back.